ምን ሆነሽ? ልጄ ከአራት ወር ጀምሮ በጣም ብዙ አለርጂ አለበት እና በጣም ብዙ ምግብ አይበላም። ምግቡንም ሲበላ ትንፋሹ ይዘጋል እና የድንገተኛ መርፌ ተወቅቶ ሆስፒታል መሄድ አለበት እና በቃ በጣም አዝኜ አይ ዞር ስል ልጅሽ ድኗል ለእኔ ይሁን ለማይሆን አላውቅም። አሜን አልኩና ልጄ አንድቼ ውሃ ሳጠጣው ወዲያው ማስለደስ ጀመረ። ዋው! እሺ፣ ማስመለስ ጀመረ። በጣም አስመለሰው። ከዛ ይዤው ወደ ቤት ሄድኩ። ወደ ቤት ሲሄድ በጣም ወዱ ሲያማ እንዴ መላረግ ነው ይዤ የመጣሁት ብዬ እንደገና ተመልሼ መጣሁ። እዚህ ፊት ሲጸለይ ነበር እና ወደዛ ሄጄ ልስጠው ስል አይ ሳይጠራሽ እንዳትሄጂ አሉ። አይ እንግዲህ ራሳችሁ ጉዳይ ሲያልፍም ቢሆን እነካዋለን እ የልጄ ለመከመም ያቆምልኛል አልኩና እንደዚህ ነካሁ። በዚህ ስቴጅ ትላንትና ከዛ እዛ ጋር ለአካለ ስንኩላን ስትጸልይ መጣና እንደዚህ ነካሁ። እሱ ስትነካው እንደገና ለሌላ ልጅን አባረኩና ያድንን አስነካሁት። ከዛ በኋላ አገላምናያን ምናምን ያለኝ ልጅ ማማ ቤት ሄድና ሻይ ጠጣለሁ ማለት ባላሉ ሻይ ጠጣለሁ ማለት ደግሞ ሻይ ጠጣ በላ ምንም አይሆንም። እግዚአብሔር ይመስገን። ለጌታ ለኢየሱስ ክብር አምባካ እጃችሁ ሰሩና ፎስ ይስናበሉ። አሜን።